ice cream, bring that ice, boy. Walk in, know that side, yeah. They can't tell me why. Word, I don't even need no lies. Ay, got my own little spy. Ay, look me in my eyes. ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ዛሬ እኔ ጋር ማይክሮሶፍት ኦፊስ የለኝም፣ ወርድ የለኝም። ኦፊስ ወርድ ለምሳሌ እዚህ ላይ ገብቼ ማሳያችሁ ኦፊስ ብዬ ብጽፍ የለም እዚህ ላይ ሰው አልተጫነም ማለት ነው። ስለዚህ እሱን አብረን እንጭናለን። እኔ በፍላሽ ነው የምጭነው፣ በሲዲም መጫን ትችላላችሁ። እዚህ ጋር ገባለ ለምሳሌ ይሄንና እዚህ ጋር ስትገቡ ሴትአፕ ሜል አለች። ኦፊስ ውስጥ ስትገቡ ኦፊስ የሚለውን ስትገቡ ለምሳሌ እዚህ ጋር አፕሊኬሽን ሜል አለ። ሴትአፑን ታደርጋላችሁ። ከዛው ስታርት ማይክሮሶፍት ኦፊስ ያመጣላችኋል። እና ላይሰንስድ መሆኑንና ኪ ያለመጠየቁን እናያለን። አብዛኞቹ ኪ ይጠይቃሉ። እዚህ ጋር አክሴፕት ላይሰንስ ተርሙን ማግኘት እንላለን። ኮንቲኒው እንለዋለን። ሶ ኢንስታል እና ከስተማይዝ ኢንስታል ማድረግ ነው። ሶ ስለዚህ ብዙ ጊዜ ኪ ሊጠይቃችሁ ይችላል። ሶ ላይሰንስድ የሆነ ብትጠቀሙ አሪፍ ነው። ወይም ኪዎቹን ደግሞ እናንተ ማለት ትችላላችሁ። ገብታችሁ ላይ ለማግኘት ትችላላችሁ። እንግዲህ ኢንስቶል ሲያደርግ ረጅም ሰዓት ሊፈጅ ይችላል። እንደ ፕሮሰሰራችሁ እንደ ራማችሁ ይወሰናል። ይሄው እንደምታዩት እኔ ጋር በጣም ተኝቷል ማለት በሚችል ሁኔታ ገና ነው። እንደሚወስድ ምን ያህል ደቂቃ እንደሚፈጅ እርግጠኛ አይደለሁም። እንጠብቀዋለን ማለት ነው።
ጨርሷል። ኦኬ እሺ አሁን ጭኗል። እስቲ ገብተን ቅድም ሰርች እናደረግነው ሰርች ላድርግ። ይኸው ኦፊስ ወርድ አሁን መጥቷል። ክሊክ ባደርግ ይኸው ወርድ ይከፍታል። ይኸው ወርድ ተጠቀማላችሁ እዚህ ላይ። እሺ ለምሳሌ ኤክሴል 2010 አለ። ኤክሴል 2010 ከዛ ፓወርፖይንት ይኖራል። ፓወርፖይንት ለምሳሌ ፐብሊሽ አውትፑት ሁሉ ነገር እዚህ ላይ ይጨምራል ማለት ነው። ስለዚህ እንደዚህ እያደረግን ከፍላሽ ላይ መጫን እንችላለን ማለት ነው። ሴታቱ ኦንላይን መጫን ስትፈልጉ ለምሳሌ ኦንላይን ስትጭኑ ሜቢ ኪ ይጠይቃችኋል። ኪው ደግሞ ላታገኙ ትችላላችሁ። ክራፍት የሆነ ወይ ኪው ያለው ላይሰንስ የሆነውን ለመጫን ሞክሩ። በሲዲ ሆነ በፍላሽ ተቀብላችሁ ለመጫን ሞክሩ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ቻናሉን ሰብስክራይብ አድርጉት። አመሰግናለሁ።